بسم آب وولد ومنفس قدوس أحادو أملاك آمين. عند أملاك بونا باب بولد بمنفس قدوس سم تر أسرا أرات بزه چلت تاموه كمي بال هاگر سوچي كبرتشنا يتمرتش مهرائيل بسمايت النتعرفج يزيچم قدست ولاجوچو اگزيابيهرن يميملكو كريستيانوش ناچو. አባቷም ስሙ ዮሐንስ የሚባል ቄስ ነው። እናቷም ኢላሪያ የምትባል ደግ ናት። ነገር ግን ልጅ ስለሌላቸው ስለዚህ እያዘኑ ወደ እግዚአብሔር ይለምኑ ነበር። ከብዙ ዘመንም በኋላ ይህችን የከበረች የተቀደሰች ልጅ ተሰጠቻቸው። ስሟንም ምራኤል ብለው ጠሯት። 12 ዓመትም በሆናት ጊዜ በላዩዋ ባደረ በመንፈስ ቅዱስ ስጦታ ድንቆይ ታምራቶችን መስራት ጀመረች። ከዚህም በኋላ ከሃዲ ንጉሥ ዲዮቅልጥያኖስ በተነሳ ጊዜ ወደ ባህር ዳርቻ ወጣች። መርከብም አግኝታ በላዩ ተሳፈረች። ለሰማዕትነት ከሚሄዱት ጋር በመሄድ ወደ ንጽና ከተማ በደረሰች ጊዜ ስሙ ፍልፍልያኖስ በሚባል መኮንን ፊት ቆመች። ባያትም ጊዜ ስለ ታናሽነቱ አራርቶላት ሊተዋት ወደደ። ሊተዋትም እንደወደደ አውቃ እርሱንና የረከሱ አማልክቶቹን በድፍረት ረገመች። ስለዚህም መኮንኑ ተቆጥቶ ጽኑ የሆነ ስቃይን አሰቃያት። ከቀናች ሃይማኖት አሸንግሎ የመልሳትም ዘንድ በተሳነው ጊዜ ጊንጦችን፣ እፉኝቶችንና እባቦችን ሰብስበው በዳውላ ውስጥ እንዲጨምሯቸው እርሷንም ከእርሳቸው ጋር በዳውላ ውስጥ እንዲጨምሩ አጥማጆችን አዘዛቸው። እነርሱም እንዲሁ እንደታዘዙት አደረጉባት። ያን ጊዜ የእግዚአብሔር መልአክ ተገለጸላትና ከጌታችን ዘንድ የተሰጣትን ቃል ኪዳን አስረከባት። ከዚህም በኋላ ነፍሷን አሳለፈች፣ የምስክርነት አክሊልንም ተቀበለች። ከዳውላውም ውስጥ አውጥተው በዚያች ቦታ ቀበሯት። ከዚህም በኋላ አባቷና እናቷ በሰሙ ጊዜ ስጋዋ ወዳለበት ከብዙ ሕዝብ ጋር መጡ። ከዚያም ስጋዋን አፈለሱና ወሰዷት። በታላቅ ክብርም ገንዘው በአማረች ሳጥን ውስጥ አኖሯት። በስውር ቦታም ያማረች ቤተ ክርስቲያን ሰሩላት። ከእርሷም ድንቆይ ታምራት የተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ አይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብጽት ምህራኤል ዘፈጸመ ስማ በውሳጤ ሐሰል ወለውሃ ሰላም አባ ሆር ድንግል በፈቃዱ ዘተውበ ለህማም ወገር ሶበም ስጋሃ ነጸረ ይትገበር ኃይል። በዚህች ዕለት የከበረ የሕፃን ቂርቆስ ማኅበር የሆኑ 4034 ጭፍሮች በሰማዕትነት አረፉ። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብል በቃለ ማህሌት ነከራ አርባ ምእት ወሰላሳ ዘምስለ ራብ ሃራ ክሳዲዮሙ ለሉ አባፋ አገር ዘተመትራ በርዕሰ ቂርቆስ ወሙ እየንታፋ ኦራ ከመግረ ፀሐይ ዘይሰርግ ሶበርእዩ ጌራ። በዝችም ቀን በገርሌ ተጠመደ የከበረ አባት አርከሌድስ አረፈ። ይህም ቅዱስ ከሮሜ አገር ከታላላቆች ወገን ነው። የአባቱ ስም ዮሐንስ፣ የእናቱም ስም ሰንደሊቃ ነው። ሁለቱም እውነተኞች የሆኑ በእግዚአብሔር ሕግ ያለ ነቀፋ የጸኑ ናቸው። ቅዱስ አርከሌዲስም ዕድሜው 12 ዓመት በሆነው ጊዜ አባቱ አረፈ። እናቱም ሚስት ልታጋባው አሰበች፣ እርሱ ግን ይህን አልወደደም። ከዚህም በኋላ ወደ ንጉሥ ሄዶ የአባቱን ሹመት ይቀበል ዘንድ መከረችው። ከእርሱም ጋር ሁለት አገልጋዮችን ላከች። ለንጉሡም እጅ መንሻ የሚሰጠውን ብዙ ገንዘብ ሰጠችው። በመርከብም ተጭኖ በባህር መካከል ሳለ ጥቅል ንፋስ በላዩ ተነሳ። ማዕበሉም እጅግ ከፍ ከፍ ብሎ መርከቡ ተሰበረ። እርሱም በአንዲት የመርከብ ስባሪ ሰሌዳ ተንጠልጥሎ ወደ የብስ አደረሰችው። ከባህሩም ሲወጣ ማዕበል የተፋው በድን አገኘ። ተቀምጦም በላዩ አለቀሰ። የዓለምን ኃላፊነትንም አሰበ። ነፍሱንም የሚገስጻትና የዚህ የኃላፊው ዓለም ገንዘብ ምኔ ነው? ላንቺስ ምንሽ ነው?
ከሞትኩ በኋላ ወደ አፈር እመለሳለሁና የሚላት ሆነ። በዚያንም ጊዜ የክብር ባለቤት ወደ ሆነ ወደ ጌታችንና አምላካችን ወደ ኢየሱስ ክርስቶስ ለመነ፣ የቀና መንገድን ይመራው ዘንድ። ከዚህም በኋላ ተጓዘ። በቅዱስ ሮማኖስ በሶርያ አገር ወደ ተሠራ ወደ አንድ ገዳም ደረሰ። ከገንዘቡም ከእርሱ ጋር የቀረውን 200 የወርቅ ዲናር ለአበምኔቱ ሰጠው። የምንኩስና ልብስንም እንዲያለብሰው ለመነው። የከበረ አርከሌድስም ከመምጣቱ በፊት ለአበምኔቱ መንፈስ ቅዱስ አስረድቶት ነበር። ወደ እርሱም በደረሰ ጊዜ አበምኔቱ ደስ አለው። የከበሩ መነኮሳትን ሁሉንም ሰበሰባቸውና በቅዱስ አርከሌድስ ላይ ጸለዩ። አበምኔቱም የምንኩስና ልብስን አስኬማንም አለበሰው። መነኮሳቱም ሁሉም በእርሱ ደስ አላቸው፣ የእግዚአብሔር ጸጋ በላዩ ተገልጻለችና። ከዚህም በኋላ የከበረ አርከሌድስ በጠባብ መንገድ ተጠመደ፣ ጽኑ ገድልን ተጋድሏልና። ሁልጊዜ በየሰባት ቀን የሚጾም ሆነ፣ በቀንና በሌሊትም ይጸልያል። እግዚአብሔርም አፍተ ፈውስን ሰጥቶት በእምነት ወደ እርሱ የሚመጡትን ብዙዎች በሽተኞችን አዳናቸው። የሴቶችንም ፊት ከቶ እንዳያይ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ቃል ገባ። ከእናቱ ዘንድም 12 ዓመት ያህል ወሬው መሰማቱ በዘገየ ጊዜ በእርሱም የሆነውን አላወቀችም፣ የሞተ መስሏታልና እጅግ አዘነች። ከዚህም በኋላ የእንግዶችና የመጻተኞች መቀበያ የሚሆን ቤትን ሰራች፣ መንገደኞችም እንዲያድሩበት አደረገች። በአንዲትም ዕለት የብፁዕ አርከሌድስን ዜና ሲናገሩ መንገደኞችን ሰማቻቸው። እነርሱም ቅድስናውን፣ ተጋድሎውን፣ ምልክቶቹንም የመልኩንም ደም ግባት ሰምታ ልጇ እንደሆነ አወቀች። ዳግመኛም መንገደኞችን ጠየቀቻቸው፣ ሥራውን ሁሉ ነገሯት። እሱ ሕያው እንደሆነም ተረዳች። በዚያንም ጊዜ ተነስታ ወደ ከበረ ሮማኖስ ገዳም ሄደች። ወደ ልጇ ወደ አርከሌዲስም እንዲህ ብላ ላከች፣ እነሆ ፊትህን አይ ዘንድ ወድጄ እኔ እናት መጥቻለሁ። እርሱም ከቶ የሴቶችን ፊት እንዳላይ ከክብር ባለቤት ከጌታዬና ከአምላኬ ከመድኃኒቴ ከኢየሱስ ክርስቶስ ጋር ቃል ገብቻለሁና ቃል ኪዳኔን ማፍረስ አይቻለኝም ብሎ መልሶ ወደ እርሱ አላከም። ዳግመኛም ፊትህን ካላሳየኸኝ እኔ ወደ ዱር እሄዳለሁ፣ አራዊትም ይበሉኛል ብላ ወደ እርሱ ላከች። የከበረ አርከሌድስም እርሷ እንደማትተወው እርሱም ለእግዚአብሔር የገባውን ቃል ኪዳን ማፍረስ እንደማይቻለው ባወቀ ጊዜ ነፍሱን እንዲወስዳት ወደ ጌታችን ለመነ። ከዚህም በኋላ የበሩን ጠባቂ ወደ እኔ ትገባ ዘንድ እናቴን ተዋት አለው። በገባችም ጊዜ ሙቶ አገኘችውና በታላቅ ድምፅ በመጮህ አለቀሰች። ነፍሷንም ይወስድ ዘንድ ወደ እግዚአብሔር ለመነች። ልመናዋንም ተቀብሎ ነፍሷን ወሰደ። ከዚህም በኋላ ስጋዋን ከልጇ ስጋ ለይተው ለብቻዋ ሊቀብሩ ወደዱ። ከከበረ አርከሌድስም በድን የእናቴን ስጋ ከስጋ ያትለዩ በሕይወቷ ሳለች ሳታይን ዘንድ ልቧን ደስ አላሰኝሁምና የሚል ቃል ወጣ። ይህንንም ቃል በሰሙ ጊዜ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ሁለቱንም በአንድ መቃብር ውስጥ ቀበሯቸው። ጌታችንም ለበሽተኞች ታላቅ ፈውስን ከስጋው ገለጠ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአርከሌድስ በለተፈጸምከ በድረ ሶበ ወላዲትከ ሞተት እንዘ ትሰልወከ ድህረ ለለሃለዩ ሰብ እንተባቲታ ቀቢረ አስማይከ እምበድንከ ዘይቤ ነገረ ምስለ ስጋሜ ይኩን ስጋየ ህቡረ። በዚህችም ዕለት የከበረችም ራይስ በሰማዕትነት አረፈች። ይህችም ብጽዕት በክርስቶስ ሃይማኖት ለጸኑ ለከበሩ አባቶች ልጅ ናት። ፈሪያ እግዚአብሔርንም እየተማረች አደገች። በአንዲትም ዕለት ውሃ ልትቀዳ ወደ ወንዝ ስትወርድ ስለ ክርስቶስ የታሰሩ እስረኞችን አየች። እነርሱም ጳጳሳት፣ ቀሳውስትና ዲያቆናት ናቸው። ከእርሳቸውም ጋር ስሟን ይጽፍ ዘንድ መዝጋቢውን ለመነችው፣ መዘገባትም። ወደ ከሃዲውም መኮንን ወደ ዲዮቅልጥያኖስ አቀረባት። እርሱም ለጣዖት ትሰግድ ዘንድ በብዙ ነገር ሸነገላት። እምቢ ባለችውም ጊዜ ቸብቸቧን ይቆርጡ ዘንድ አዘዘ። ከተባባሪዎቿም ጋር ምስክርነቷን ፈጸመች። ለእግዚአብሔርም ምስጋና ይሁን። የሰማዕታትን በረከታቸው ከአገራችን ከኢትዮጵያ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን።
سلام لامرأة ذات عرقت كاسوتها ذات قد بوتو معي قدامي هيوتها وستاو دسم تور مثل سمايتات موقتها هايلت ملهيكا وتلاعلت بسراتها انزا سرتو وكليتو كرمتها. በዚህችም ቀን የዱማቴዎስ ወንድም የከበረ መክሲሞስ አረፈ። እነሆ ገርሉን ከወንድሙ ገርል ጋር በዚህ ወር በ17 ጽፈናል። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለመክሲሞስ እንዘ ንዑስ አሎ ዘወርዘ ተጋድሎ ጊዜ አይረፈኪያሁ እለመጹ ለተቀብሎ መቃሪዎስ ወበነጸረ ማኅበረ ቅዱሳን ኩሎ ብፁዕ አንተ መክሲሞስ ይቤሎም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 15 በዚች ቀን እውነተኛ ነቢይ አብዴዎ አረፈም። በዚችም ቀን ዳግመኛ በሶርያ አገር ያሉ የክርስቲያን ወገኖች የቅዱስ ጎርጎሪዎስን የእረፍቱን መታሰቢያ በዓል ያከብራሉ። በዚህችም ዕለት የጴጥሮስና የሶፊያ የአድምራና የይስሐቅም የእረፍታቸው መታሰቢያ ነው። በዚህችም ዕለት የከበረ ሕፃን ቂርቆስ እናቱ ብጽዕት እየሉጣ ዳግመኛም ለከበረ ሕፃን ቂርቆስ ማኅበር የሆኑ 11004 ሰዎች በሰማዕትነት አረፉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌተ ዘኪራ ይላፈ ለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንደረሰይ ከእግዚኦ ጸሪቀ መበለት ውኩፈ ምላቡ ውላን ዘተርፈ ነቢያት ቅዱሳን ወሐዋርያ ሰባኪያን ሰማዕቶ ጻድቃን ደናግል አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቁኑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት